ጠናስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የሽሮ ፍትፍት አሰራር ነው። ወደ አሰራሩ እንሄዳለን። የሽሮ ፍትፍቱን ለመስራት የተጠቀምኩት ምጥን ሽሮ፣ ዘይት፣ ጨው፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቃሪያ፣ ሎሚና ውሃ ናቸው። ሁሉንም ደቀቅ አድርጌ ከትፍ ያዘጋጅቻቸዋለሁ። ለሽሮ ፍትፍቱ ግማሽ ሎሚ ነው የምጠቀመው። ጨምቄ ያዘጋጀዋለሁ። ሰፋና ጎርጎድ ባለቃ ውስጥ ከትፍ ያዘጋጀዋቸውን ሽንኩርቱን፣ ቲማቲሙን፣ ቃሪያውን፣ ነጭ ሽንኩርቱን፣ ጨምቄ ያዘጋጀሁትን ሎሚና ጨው አስገባና አዋህጄ ለ5 ደቂቃ የሚያህል ከድኛ አስቀምጣቸዋለሁ። በሌላ ጎርጎድ ባለ ሳህን ደግሞ ሽሮን በጥብጫ አዘጋጃለሁ። 2 ኩባያ ውሃና 2 የሾርባ ማንኪያ ሽሮን እየተጠቀምኩት። ሽንኩርቱ፣ ቲማቲሙና ቃሪያው ላይ የሎሚውን ውሃ ስላደረኩበት ቆንጆ ሽታ ነው ያለው። በጥብጫ አዘጋጀሁትን ሽሮ አድርጋለሁ። አንድ የሻይ ማንኪያ የሚያህል ዘይት አስገባና አዋህዳቸዋለሁ። እንጀራውን አስገብቼ እፈተፍተዋለሁ። የሽሮ ፍትፍታችሁን ስሰሩ በዚህ መልኩ ከሰራችሁት እመኑኝ በጣም ነው የምትወዱት። ሰርታችሁ ሞክሩት። ይሄን ይመስላል ምርጥ የሽሮ ፍትፍት አሰራር። ለቻናል ያዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።